سلام تینا استلین یه تکبراتو یا ناساک میڈیا تکتاته اوچ یه سلهگ گناو سلهگ یاستم رالو گنزاوی است چبت آلو مر رجای ست آلو منلا چون باگ راچن پولیسو چه تر رگو یون جل مر مراو تیتو چیزن منک عرب بد سامنتایی پروگراما چن نو یه تکبراتو تکتاته اوچا چن یه زاریو تاریک میاتنت نو که وده هاواسا کتر رگه آن دیون جل تاریک نو ከአመታት በፊት የሐዋሳ ከተማን ህዝብ ጉድ ያስባለ አንድ የወንጀል ታሪክ ተፈጽሞ ነበር። ባልና ሚስት ጥረው ግረው ባፈሩት ቤታቸው ከሁለት ሴት ህፃናት ልጆቻቸው ጋር እየኖሩ ገና በወጣትነት እድሜያቸው ህፃናት ልጆቻቸውን ለወግ ለማድረግ ለማድረስ እየጓጉ ባሉበት ሁኔታ ገና በለጋ እድሜያቸው ሁለቱም እናትና አባት በህመም ምክንያት ተከታትለው ከዚህ ዓለም በሞት ይለያሉ። بزیم سابیا یه تانات و آکستیونه چو آسناکش دستا یه ماچو چن لجوش لمسا دک آلگبتا به فردیت مغزیت نت سر کولت لجوش چن نا یه ماچو چن هفت نبرت ترک با ماستر آدر تجمع رالج بزوم سایکوی یه موت لجوش چن اندن ناتونا لمسا دک یه گپ با چون کال به مزنگات یه ماچو چن نبرت یکلو آل مادرک به ماسب هت آناتو تمار رون دیت افو ل مادرک آسارچون ماسایت جمرد یه چاسناکش دستای تبالیست هفتامو کمی بالو لجوا گرت مسادرا یه ماچ بچنیا وراش هفتامون دهونه به فردی به تاس مسکرا آسوسنچ یه ماچو چن یکل منوری بید بر جواسم اندیزور آدر رگچ کماچو چلیچ آندوان به هت آن نتو آسکایتا وده گودانا عبار رجاد. تنیشو از آن لیش دگمو ستو ولدم که چایفی ویروس گار سرن بر سره چایفی مدانی تن دات توست دبه مادرک یواس بلام لطاما میوان هزان یمی ستاتن علمی مگب شتا لگل لتک موابا موال هزانوان یال ادمیوان دت موت عدر رگج. یهن آرمینیوی درگیت بگربت میتاز زبو گو رویتوچ بمیاویت نگر تبکن کنو. یچن سیتن نالجوان لفرد لماقرب قرط او تنسو يزين يونجل تاريخ مج الرشال مايت عبراتونونو اصناكش دستا قالوان دتسد با پوليس ستفلق لماقنطال تجالم لجوام حبتا مودن برو بتمساساي تفا پوليس مرجا سياسس ليلن موت لقصو تك امت اللج يميلوري تسما لماقنط ترد سي درق یلا چم تباله این گودای یمیکتا تولت پولیسچ آند ملازه یادو یه هم گنزبا واتن یزن نید کزیم یزن لمست اتنو اند بله نه لموسر ست متا ان نیازات ی باوالالو اندالوتم بترگاگامی هدو یاد تواتن اسناک اش دستان یزن گنزب لنس اتنو بمیل کتر بکچ بات منوری بید به هگ کوده ترسر اند تول ی در رگال بهت آن عضو آبت نبرت لای کفتنیا ونجلی فت سمو هفتامو دنبورنگن بگو ترسر لمعال کس دستور بلای اسکوت روال یه آن عضو آکستوی مغزیت نه لجواه فت سموتن ونجل پولیس مسکونات آرتو سیاکرب اکابیه قبب کلو کس به ما مسرت ونجلون هیدتیه تکتات تلساله تترتاریو چواست ناتیاکی لفرد بیتیا کروالو فرد بیتم تیاکی اچون تکبلو یواست نام بتاد چونی تبک الله چوال یه اهت نال جن باعث ملکه که علو دروت پولیس نه یک تماو هت آنات نه ات آتش ممری آبمون یا ملکه تعلو پولیس بتهی ولت تیات کساش هفتامو دنبرو باعث کوت آبوالا کاغر لموتات پاسپورتچ امرو لیلوش ممولات یال با چونی یا موالاسلونه درشی بتهلو بمالت یا ملکه تعل بعد رگو کت تلم برگد کاغر لموتات ترتی یاد رگ بال بتوخت، بگو داد ترسر لمال، ترتون جمره. هفتامو دنبرو علّو رت بال بتبو تاسیدو، آن دچگرگت آماچاو. یا هفتامو با پولیسش مفلجیال توات الله چوگ برآب بروچو. پولیس جنده‌گا با یه بکولا چون ترت مادرک کتلو. هفتامو لمس بهیدوی پولیس آبادت، یه گبال میان نا یه مکین آنشکر کاری لمس فرارت ترت هچون کتلو. بازینگزی مرماری پولیسوا. اگال چننا، انجا هگایی سوشنن. هفتامونم بیانم من نوشدو، وده هگ بوتانو. سلزی بس راچل لاین کفات با تونو بن. یه تکبارات چو رگمو،
በዚህ ከከተለ በግ እንደሚያስጠይቃችሁ ልትገነዘቡ ይገባል በማለት ልታስረዳቸው ብትሞክርም የሀብታሙ ግብራ አበሮች ግን ማስፈራራታቸውን አላቆሙም ነበር። ይሄኔ የህግ ባለሙያ ወደ መርማሪ ፖሊስ ጠጋ በማለት ወደ ክልል ፖሊስ ኮሚሽን ስልክ ይደወልና ኃይል ይጠየቅ ስትል ነገረቻት። መኮንኗም የእጅ ስልኳን በማውጣት እንደተባለው የኃይል ይላክልን ጥያቄዋን አቀረበች። ብዙም ሳይቆይ ሀብታሙ ድንበሩ ወደ ፖሊሷ በመሄድ መጥቻለሁ አላት። ፖሊሷም ሰላምታ ከሰጠችው በኋላ ወደ መኪናዋ እንዲገባ ምልክት ሰጠችው። ያለምንም ችግር ወደ ተሽከርካሪው ሲገባ ተያይዘው ወደ ፖሊስ ጣቢያ ገሰገሱ። በሐዋሳ ከተማ አስተዳደር ሴቶች ሕፃናትና ወጣቶች መምሪያ የሕግ አገልግሎት ኦፊሰር ለሆኑትና የዚህን ቤተሰብ በተለይም በሕፃናቶቹ ላይ የደረሰውን ጥቃትና በደል በመከታተል ተጠርጣሪዎች ለሕግ እንዲቀርቡ ለማድረግ ቀን ከሌት በሚደክሙት ባለሙያ ተንቀሳቃሽ ስልካቸው ላይ አንድ ጥሪ ተሰማ። ስልካቸውን በማንሳት ሃሎ ማን ልበል ሲሉ የደወለውን ሰው ማንነት ለማወቅና መልእክቱንም ለመስማት ጠበቁ። የሐዋሳ ከተማ ሴቶች ሕፃናትና ወጣቶች መምሪያ በየጊዜው በሕፃናት፣ በሴቶች፣ በወጣቶችና በሌሎችም የከተማዋ ነዋሪዎች የሚደርሰውን የተለያዩ ችግሮች በመግለጽ የሕግም ሆነ የምክር አገልግሎት ለማግኘት ስለሚደውሉ ምን ችግር ደርሶ ይሆን በማለት መልእክቱን ወይም ጥሪውን ለመስማት ባለሙያዋ በንቃት እየጠበቁ ነው። እናም በእጅ ስልካቸው ውስጥ ጎርነን ያለ የሚያስገመግም ድምፅ ሰሙ። ምንድን ነው በማለት ፊታቸውን ጭምቅ አደረጉና ጥሪውን ወይም መልእክቱን ለመስማት የበለጠውኑ ጓጉ። ድምፁ ወደ ጆሮአቸው ደረሰ። ትሰሚኛለሽ? እናትና ልጅን በማሳሰር ብሎም ለሕግ ለማቅረብ የምታደርጊውን ጥረት በቅርብ እየተከታተልን ነው። ልነግርሽ የምፈልገው ነገር ቢኖር ከዚህ ድርጊትሽ እንድትቆጠቢ ነው። እናትና ልጅ እንዳንቺና እንደ ፖሊስ ሐሳብ ተሳክቶ እስራት ቢፈረድባቸው በቤተሰቦቻቸው ላይ የሚደርሰውን ችግር የተረዳሽ አልመሰለኝም። ስለዚህ ትንሽ ቆም ብለሽ ብታስቢ መልካም ነው በማለት ባለማቋረጥ ንግግሩን ቀጠለ። የሕግ ባለሙያዋ ይህ ስልክ ከየት አካባቢ እንደተደወለ ከንግግሩ ተረዱ። እናም በቅድሚያ ስምህን ማን ልበል? ማን እያነጋገረኝ እንደሆነስ በምን ልረዳ? ለማንኛውም ስምህን ግለጽልኝ ሲሉ ጠየቁት። ጎርነን ባለው ድምፅ የሚናገረው ግለሰብ በበኩሉ ስሜ ምንም አይጠቅምሽም፣ ብታየኝም አታውቂኝም። እኔ ግን አውቅሻለሁ። ለማንኛውም በግንባር አግኝቼሽ ላነጋግርሽ እፈልጋለሁ። ይህንን ቤተሰብ ማዳን አለብኝ። ማዳን የምችለው ደግሞ ያንቺን እርዳታ ሳገኝ ነው። ስለዚህ ተገናኝተን ብንጨዋወት፣ ሌላው ደግሞ ለእኔ ተገቢውን ትብብር ስታደርጊ በደረቁ አይደለም፣ ለአንቺም አስፈላጊውን ጥቅማጥቅም እንድታገኝ አደርጋለሁ እና በደረቁ ከምትሮጪ በርጥቡ ብትራምጅ ይሻልሻል። በዚህ እንደምትስማሚ ተስፋ አደርጋለሁ። የእኔ ወንድም፣ ማንነትን ሳላውቅ ጉዳዩ ምን እንደሆነ ሳልረዳ እንዲሁ በአየር ላይ እንዴት ብለን ነው የምንነጋገረው? ስለዚህ ማንነትን የማትገልጽልኝ ከሆነ ንግግራችን እዚሁ ላይ ይብቃ። ደናዋል ሲሉት፣ ኖ አትስጊው። ስሜን ወይም ማንነቴን የምገልጽልሽ እኔና አንቺ ተስማምተን ተግባብተን ስንለያይ ነው። ለማንኛውም ነገር ከቀኑ 11 ሰዓት አካባቢ ሐይቅ ዳር በሚገኘው መዝናኛ ቦታ ተገናኝተን በበቂ ሁኔታ መነጋገር እንችላለን። ምን ይመስልሻል? ማንነቱን ከማላቀው ሰው ጋር እንዴት ብዬ እንደምነጋገር ግራ ገብቶኛል እኮ ሲሉት፣ ትንሽ ግር ሊልሽ ይችል ይሆናል። ሆኖም በቀጠሯችን ሰዓት ስንገናኝ በሰፊው የምናወራ ይመስለኛል። በነገው ዕለት እንገናኝ። ከዚህ ውጪ በቀጠሯችን ቦታ ስትመጪ ብቻሽን ነው። ሞባይል ስልክ መያዝም የተከለከለ ነው። እንቅስቃሴያችን በሙሉ በጥንቃቄ መሆን አለበት። ተግባባን? አለና ስልኩን ዘጋው። የሕግ ባለሙያዋ ለአጭር ጊዜ ያደረጉት የስልክ ቆይታ ገርሟቸዋል። ወይ ድፍረት አሉና፣ ለማንኛውም ማወቅ ያለባቸው ሰዎች ሊያውቁት ይገባል አሉና በቅድሚያ የተጓዙት ወደ መምሪያ ኃላፊ ቢሮ ነበር። የመምሪያ ኃላፊዋም የሆነውን በዝርዝር ተነግሯቸው ምን መደረግ እንዳለበትም ከማን ጋርም መነጋገር እንዳለባቸውም ተወያዩ። በመጨረሻም አጭር ዕቅድ አውጥተው እነዚህ ሕገ ወጦችን በመያዝ ለሕግ ለማቅረብ ቆርጠው ተነሱ። በማግስቱ የሕግ ባለሙያ በተቀጣጠሩበት ቦታና ሰዓት
بسفراو تغنيونا ودى عند ومبر نات ربي زاباميد تك امدو يميان نگاك گراچون سو متبابك جمرو يون جي اتقباچو بممتاتيان نگاك گراچو سو يلم دكي قوش نگودو منم يمتا سو يلم لاند ساعتيال كتك امدو بوالا كتك امدو بتنستو بمتو بتاكوهان كغبيو واتو هيدو پوليسوش ببكولاچو بسوور كتتلاچون كتنوال يوننا بهج بالوم يا زوريا يميان نگاگراچو سو يلم بستمچرشا كغبيو سيوتو بقرب رقتو نو يكتاتلالو يتفطر نگر بالمنورو كتقيت قويتا بوالا پوليسوچم اكابابيون لقو هيدو يهج بالوميا يهونون نگر بقربت لميكتاتلاچو يممريو حلافينا يكتماو فتح ممريا بزرزر اسردو پوليسوچم ላሰማራቸው አካል አዲስ ነገር እንዳላገኙ በሪፖርታቸው ገለጹ። የሰዎቹ በቀጠሮ ሰዓት ያለመገኘት ሚስጥሩ ምን ይሆን? መረጃ ሾልኮ ወጥቶ ይሆን? በተከታይ ምን ማድረግ ያስፈልጋል ይያሉ? በተሳፈሩበት ባጃጅ ታክሲ ውስጥ ሆነው ሲያወጡና ሲያወርዱ የቆዩት የግ ባለሙያዋ ቤታቸው ደረሱ። ድካሚ ቢቀለኝ ብለው ወደ መታጠቢያ ቤት ሲሄዱ የእጅ ስልካቸው ድምጽ አሰማ። ማን ነው ደግሞ በስልካቸው ሜሴጅ ወይም መልእክት የሚልከው? ራሳቸውን በራሳቸው ጠይቀው መልስ ሳይሰጡ የተላከው ሜሴጅ ወይም መልእክት ማንበብ ጀመሩ። ለዛሬው አልተሳካልሽም የሚል መልእክት አነበቡ። ትንሽ ፈገጋሉና እባብ ለባብ በማለት የምጸት ፈገግታ ፈገግ ብለው ወደ መታጠቢያ ቤት ገቡ። ታጥበው እንደጨረሱ ለሴቶች ህፃናትና ወጣቶች ጉዳይ መምሪያ ኃላፊና ለፍትህ መምሪያ የተጻፈውን ሜሴጅ መልእክት ምን እንደሆነ ሪፖርት አደረጉ። እነዚህ ሰዎች ምርመራውን ለማክሸፍ የሚያደርጉት ጥረት በዚህ ብቻ አላቆመም። መምሪያ መኮንኗ ለሥራ ጉዳይ ከቦታ ወደ ቦታ በሚንቀሳቀሱበት ወቅት መንገር ላይ እየጠበቁ ሻይ ቡናን ጠጣ መሳን ጋብዝሽ የሚሉና ሌሎችም የማዘናጊያ ድርጊት ለመፈጸም ጥረታቸውን አጠናክረው ቀጥለዋል። መኮንኗ በበኩላቸው ስራ ላይ ነኝ ለግብዣቹ አመሰግናለሁ በማለት ይመልሱላቸዋል። ፖሊስ በአብታሙ ድንበሩ ላይ ምርመራውን ሲያጣራ በ28/10/98 ዓመተ ምህረት ለቀድሞ ሐዋሳ ዙሪያ ወረዳ ፍርድ ቤት በመሄድ የዮሐንስ ለታሙ ብቸኛ ልጅ ስለሆንኩ ልጅነቴ ይረጋገጥልኝ ሲል ያመለከተ መሆኑን በዚህ መነሻም በ14/11/98 ዓመተ ምህረት በፋይል መዝገብ ቁጥር 08023 መወሰኑን የሚገልጽ መረጃ ይገኛል። ይህ ብቻም አይደለም። በፍርድ ቤት የተወሰነለት ወይም የተሰጠውን የልጅነት ማረጋገጫ በሚያዝ ሐዋሳ ከተማ ማዘጋጃ ቤት ደብዳቤ ካስገባ በኋላ ወራጅ ስለመሆኑ ያሳውቃል። ካንድ አመት ቆይታ በኋላ ማለትም መስከረም 19/1999 ዓመተ ምህረት በአሁኑ ሰዓት በመስራክ ክፍለ ከተማ ቴሶ ቀበሌ የሚገኘውን የዮሐንስ ለታሙና የወርቄ ዳኜ ንብረት የሆነውን በ375 ካሬ ሜትር ላይ ያረፈውን መኖሪያ ቤት መሸጡ ይደረስበታል። የዮሐንስ ለታሙ ልጆች ገነትና ሄለን በረሃብ በበሽታ በስደት በኋላ ላይ በሞት ሲሰቃዩ አብታሙ ድንበሩና አስናቀሽ ደስታ የተሻለ ኑሮ ለመኖር ሲሯሯጡ ብዙዎች እየታዘቧቸው እንደሆነ መረጃዎች ይገልጻሉ። የልጆቹ ሞግዚት እንዲሁም አክስት የሆነችው አስናቀሽ ለህፃናቱ የሚሰጠውን አልሚ ምግቦች፣ መድኃኒቶች፣ አልባሳቶችና የመሳሰሉ ለልጆች ከመስጠት ይልቅ ወደ ገበያ በማውጣት ትሸጥ እንደነበር የምርመራ መዝገቡ ያትታል። ፖሊስ እነዚህን ፍንጮች ካገኘ በኋላ ምርመራውን በስፋት ቀጠለበት። በፖሊስ ምርመራ መቀላጠፍ የቀድሞቹ በተለይም ሁለቱ ጎረቤቶች እንዲሁም የሐዋሳ ከተማ አስተዳደር ሴቶች ህፃናትና ወጣቶች ጉዳይ መምሪያ ድጋፋቸው ከፍተኛ እንደነበር ይነገራል። የክልሉ ፖሊስ ያጣራውን ይህን የምርመራ መዝገብ ለክፍሉ ፍትህ ቢሮ በመሸኛ ደብዳቤ ላከ። አቃቢ ህግ በበኩሉ የተላከለትን የምርመራ መዝገብ በጥሞና መመርመር ጀመረ። የወንጀሉን አፈጻጸም የማስረጃዎችን ቃል የቴክኒክና የታክቲክ ማስረጃዎችን እንዲሁም መሰል ጉዳዮችን በመዝገቡ መሟላታቸውን በሚገባ አረጋገጠ።
በመከተልም ክስ ለመመስረት ዝግጅቱን አጠናቀቀ። ካመት በፊት ወላጆቿን የካቲት 23 ቀን 2005 ዓ.ም ተመረጥ ከዚያም ደግሞ ታናሽ እህቷን በሞት የተነጠቀችው ገነት አክስቷና ያክስቷ ልጅ በፈጸሙት ወንጀል ተከሰው ፍርድ ቤት አደባባይ መቆማቸውን ከምንም በላይ አስደስቷታል። ገነት ለበርካታ ዓመታት እንድትሰደድ ለጎዳና ህይወት እንድትዳረግ እንዲሁም ታናሽ እህቷ በቂ ምግብ መድኃኒትና መኝታ ሳታገኝ ማቃና ተሰቃይታ ለህልፈተ ህይወት እንድትዳረግ ያበቋት እነዚህ የቅርብ ዘመድ ተብዮች በመሆናቸው ሁሌም ስታስታውሳቸው ታለቅሳለች። በአሁኑ ሰዓት በአንድ መንግሥታዊ ባልሆነ ድርጅት ውስጥ ሆና ያቋረጠችውን የስምንተኛ ክፍል ትምህርቷን እየተከታተለች ያለችው ገነት የሞግዚቷንና ያክስቷን ልጅ ክስ ጉዳይ የምትከታተለው ካለችበት ሆና ነው። የክልሉ አቃቤ ሕግ መዝገቡን በሚገባ ከተመለከተ በኋላ ለሐዋሳ ከተማ ከፍተኛ ፍርድ ቤት ያቀርባል። የሐዋሳ ከተማ ከፍተኛ ፍርድ ቤት የቀረበውን መዝገብ መመርመሩን ቀጠለ። ሁለቱ ተከሳሾች በየቀጠሮ በፖሊስ እየታጀቡ መቅረቡን ቀጥለዋል። በ1997 ዓ.ም ጀምሮ በፍትህ ደጃፍ እየቆሙ የፍትህ ያለ ሲሉ የኖሩ ጎረቤቶች ደብዛው ሊጠፋ የነበረውን የወንጀል ድርጊት አንሰራርቶ ለዚህ ደረጃ መብቃቱ ስላስደሰታቸው በየቀጠሮ መገኘቱን አላቋረጡም። የዚህ የወንጀል ድርጊት ዛሬ ላይ እንዲደርስ የአንበሳውን ሚና የተጫወተው የሐዋሳ ከተማ ሴቶች ሕፃናትና ወጣቶች ጉዳይ መምሪያ በየቀጠሮው እየተገኘ የፍርድ ቤቱን ውሎ እየተከታተለ ነው። ኅዳር 11 ቀን 2006 ዓ.ም ከጠዋቱ 3 ሰዓት አካባቢ የሐዋሳ ከተማ ከፍተኛ ፍርድ ቤት ቅጥር ግቢ ከወትሮ ለየት ባለ ሁኔታ በሕዝብ ተጨናንቋል። ምክንያቱ ደግሞ የአስናቀች ደስታና የሀብታሙ ድንበሩ የክስ ጉዳይ የመጨረሻ ውሳኔ የሚሰጥበት ቀን በመሆኑ ነው። የሥነ ሥርዓት አስከባሪው ፖሊስ ሁሉም ሰው ወደ አዳራሹ እንዲገባ ጥሪ አሰማ። ወደ አዳራሹ በመግባት ቦታ ቦታቸውን ያዙ። ዳኞች በአዳራሹ ሲገቡ ሁሉም ከመቀመጫው ተነስቶ አቀባበል አደረገላቸው። ከጥቂት ደቂቃዎች በኋላ አንደኛው ዳኛ በእጃቸው ያለውን መዝገብ አንስተው የእነ አስናቀች ደስታን ስም ጠርተው ቀና አሉ። ይህኔ እናትና ልጅ በተከሳሾች መቆሚያ ሳጥን ውስጥ ገቡ። ዳኛው የተፈጸመውን ወንጀል የተጠቀሰውን አንቀጽ እያብራሩ በዝርዝር ማንበብ ጀመሩ። በአዳራሽ ውስጥ የሚገኙ ታዳሚዎች አንገታቸውን ቀና ቀና አድርገው በንቃት እየተከታተሉ ነው። በአዳራሹ ጥግ የተቀመጠች ጠይም ቀጠን ረዘም ያለች ወጣት ያለማቋረጥ ታለቅሳለች። አጠገቧ የተቀመጡት በሴቶች ጉዳይ መምሪያ የሕግ ባለሙያ ወጣቷን አንገቷን አቅፈው በመያዝ ያባብሏታል። ይህች ወጣት ገነት ዮሐንስ ነች። ዕለቱ ውሳኔ የሚሰጥበት በመሆኑ የሚሰጠውን ውሳኔ ለመስማት በፍርድ ቤቱ ተገኝታለች። እናም እንባዋን መቆጣጠር ያቃታት ይመስላል። ዳኛው ንባባቸውን ቀጥለዋል። በአዳራሹ የተገኘው ታሪኩን እየተከታተለ ነው። ዳኛው ቀጠሉ። አንደኛ ተከሳሽ አስናቀች ደስታ የወንጀል ሕግ አንቀጽ 32 1 ሀ 703 1 ሀ 32 1 ሀ እና 703 1 ሀን በመተላለፍ በዋና ወንጀል ተካፋይ በመሆን በሌላ ሰው ጥቅም የሥራ አመራር ላይ በፈጸመችው ከባድ ጉዳት ማድረስ ወንጀል በወንጀል ሕግ አንቀጽ 659 1 ሀን በመተላለፍ ሞግዚት ሆና የምታስተዳድራቸውን ሕፃናት የጎዳች በመሆኑ ሕፃናትን የማሳደግ ግዴታዋን ባለመወጣቷ በወንጀል ሕግ አንቀጽ 543 1 ሀን በመተላለፍ ሟች ሕፃን ሄለን ዮሐንስ በኤች አይ ቪ ኤድስ ቫይረስ ታማሚ መሆኗን እያወቀችና ሕመሙ በቂ ምግብና የጤና እንክብካቤ ካልተደረገለት ለሞት እንደሚዳርግ እያወቀች ለሟች የሚሰጠውን የተለያዩ የምግብ የቁሳቁስና የገንዘብ እርዳታ ተቀብላ ለግል ጥቅሟ በማዋል ሕፃኗ የሚሰጣትን የኤች አይ ቪ መድኃኒት ተከታትላ እንድትውጥ ባለማድረግና ተገቢ ምግብ ባለመስጠቷ እጅግ ተጎድታ ያለ ዕድሜዋ ለሞት እንድትዳረግ በማድረጓ በቸለተኝነት ሰው መግደል ወንጀል በአጠቃላይ በተከሰሰችበት 3 ክሶች በ5 ዓመት ከ9 ወር ጽኑ እስራት እንድትቀጣ ተወስኗል። ሁለተኛ ተከሳሽ ሀብታሙ ድንበሩ በወንጀል ሕግ አንቀጽ 602 1ን በመተላለፍ
በፈጸመው ከባድ አታላይነት ወንጀል እንዲሁም በወንጀል ህግ 32 አንድ ሃንና 703 አንድ ሃን በመተላለፍ በፈጸመው በዋና ወንጀል አድራጊነት በሌላ ሰው ጥቅም የሥራ አመራር ላይ በፈጸመው ከባድ ጉዳት ማድረስ ወንጀል በቀረበበት ክስ በ9 ዓመት ከ6 ወር ጽኑ እስራትና 2000 ብር እንዲቀጣ በማለት ውሳኔውን አነበቡ። የተከበራችሁ የአቅና ሳቅ ሚዲያ ተከታታዮች ከዚህ ታሪክ ምን ተማርን? በአስተያየት መስጫው ላይ የተሰማችሁን ስሜት እንድታሰፍሩልን እየጋበዝን በሚቀጥለው ሳምንት በሌላ የወንጀል ታሪክ እስክንገናኝ ቸርን ሰንብት።